ግድቡ ራሱ እንደዚህ ውሃ ላይ ያዘም ነው መላችሁ ልጁ በረኛው እንደያዘው የኳስ መጠን ግድቡ ራሱ እንደዚህ ያለ ያዘም ምር ቴንኪው አባቴ ማጸን ይለምልም ብርክበል እውነት አንተ ባትኖር ከውርደት ነው ያዳንከንና ቴንኪው ለማንኛውም ልክ እንደዚሁ ልጅ የግብጽን ጦር ናት ኳስ ጦር እንደ ግድቡ ነው ለጠበቁን ህዝቦች ዛሬ ሲወሱ ስለማልሰማቸው ስለምወዳቸው የምርም ስለምወዳቸው የአፋር ህዝብ ነው ዛሬ ላውራ የመጣሁት በ1875 አካባቢ የግብጹ እስማኤል ፓሻ በቃ አፍልታ የግብጽ ገዢ የነበረው ብዳ አፍልቶ እስከ አባይ መቆጣጠር ነው ኢትዮጵያ መግዛት ነው ለጥልጦ ምናምን ብላ አፍልታ መጣች በመጣ ሰዓት እንግዲህ ጦሩን ጀነራሎቹን ይላቀው አክቹሊ ጀነራሎቹ የአሜሪካ ምናምን የብሪቴን ምናምን ጀነራሎች የአውሮፓ ጀነራሎቹ አሰልፎ ነው እንግዲህ ወደ ኢትዮጵያ ይላከው እንግዲህ በሰሜን በኩል እንግዲህ ናሉላ አሉ በሰሜን በኩል ጦር ላከ በዚህ በኩል ልግባ በዚህ በኩል ሲል አፋሮች አሉ አፋር እንዴ አፋር እኮ ሙስሊም ነው ከኛ ጋር ይቀርባል ከነዚህ ክርስቲያኖች ጋር ተስማምቶ ባጽ ዮሐንስ ጊዜ ነው እሺ ከናጽ ዮሐንስ እንደዛ ሙስሊም እንትን ይያለ ምናምን አረ ከኛ ጋር ናቸው ጀለስ ናቸው ምናምን ብለው ገባ ያፋሩ ቺፍ ተቀበለው መሐመድ ይባላል መሐመድ እንግዲህ ተቀበሉት እንዴ ናችሁ ምናምን ተባባሉ ከግብጾቹ ጋር ማለት ነው አረ በቃ እኛ ምን ፈልገው አለ እኛ እነሱ ነው እናንተማ የኛ እኮ ናችሁ እንዴ ሙስሊም ናችሁ በስንት ነገር እንዴ ምናምን አላቸው ግብጾቹ ሲሰክሱ ማለት አፋሮች አረ በቃ እኛን ካለካችሁ እለፉ ያሉ ይመስልሃል አይደለ ለውሸት አሏቸው አረ ችግር የለውም እኛ እንደውም እነዚህ ክርስቲያኖች ምርር ብለውናል ክርስቲያን መሪዎች ወደዛ አስወግዱልናል እሺ ምናምን በቃ ግብጾቹም ተመቻቹ ምናምን ለጥለጣሉ እንግዲህ ማታ ተተኛ 400 የግብጽ ወታደር ነው እንግዲህ በዚህ በኩል ገብቶ ሊያጠቃ ነው እንግዲህ በስር ገብቶ ማለት ነው በአፋር በኩል ማታ ላይ የአፋር ወታደሮች ምን ያደርጉላቸዋል ይታያችሁ እንግዲህ በሃይማኖት አንድ ካልሆኑት አቢሲኒያ ነገስታቶች ጋር በዛ ሰዓት ደግሞ በግዛትም አንድ ናቸው ማለት ያስቸግራል እንደማይስማሙ ግልጽ ነው ከክርስቲያን ነገስታቶች ጋር እንግዲህ ሁሌ ጥላለ ሁሌ ጦርነት አለ በመሃላቸው የአፋር ህዝብና የአቢሲኒያ ነገስታቶች ይሄ ምንም ጥያቄ የለውም ነገር ግን ምንድነው የአፋሮች ያሰቡት ምንም ቢሆን እኚህ ጎረቤት አብረንም ኖረናል ተዋልደናል ይሁን ምንም ቢሆን በቃ ገብቷችሁ አላምላችሁ እንዴ እኛም ማናቀው መጥቶ ከሚገዛን አሁን ነው አሉ ማታ ተኙ ብለው አብለታው ሆዳቸው ሞላ አርገው ልክ እንደተኙ 400 የሚሆኑ የግብጽ ወታደሮች በተኙበት ነው ካካ ያረጋቸው ይሄ ነው በቃ እዚህ ጋር ኢትዮጵያዊነት በቃ ተገነባ ማለት ነው እኔ ያኛውን ወገኔን ምንም ቢሆን ባልመሳሰለው ምንም ቢሆን አብረን ኖረናል ስለዚህ እሱን አሳልፌ ከምሰጥ ነገም ለኔ ጦስ ነው አሁን የውሸት ሄደው አለፉ እንጂ ነገ እነሱን ሲጨርሱ ወደኔ ይመጣሉ ስለዚህ አንድ ሆኜ ላጥፋው ማለት ነው አየ ይሄ ነው አፋር ግመሉ የሚያቋል ያገሩን ባንዲራ ሲባል በዚህ ነው በቃ ገብቷል አመለ ለሀገር መሞት ለዚያውም እንደውም ሀገሪቷን ከሰጠችው የነጠቀችው ይበልጣል ባይነኝ አንዳንዴ አፋር ግን እንደዛ አይልም ያፋር ብዙ ጊዜ ዳርዳር ያሉ አንዳንድ አሉ በቃ ዳርዳር ስለሆኑ ምናምን ሌላ ቦታ አፋር ጅቡቲ ያለ ኤርትራ ላይ ያለ ግን ኢትዮጵያዊነቱን ሲያቋሽሽ እዛም ያለው ኤርትራም ያለው አፋር ኤርትራነቱን ሲያንቋሽሽ አሰመው ገብቷችኋል አምላችሁ ደስ ይለዋል አፋር እዛም እዚህም የኔ ነው ብሎ ነው የሚያስበው ተማሩ አንዳንድ ቦታ ላይ ያላችሁ ጥቂት የብሔረሰብ አንዳንድ እንትሎች እውነቴን ነው መላችሁና አይ ላቭ ዩ እውነት ኑሩልኝ እናንተ ስላላችሁ ነው ብዙ ድንበራችን እሳት ይሆናችሁ እሳተ ገሞራዎች ኑሩልኝ